ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይሄ ኤሊዮራ የተሰኘ ቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር ማቀርብላችሁ ሩሃማ ሲሆን፣ ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ህይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ሰላም ጤና ስጥልን ተመልካቾቻችን፣ ዛሬ የምናየው ምክርን ስለመቀበል ነው። ምክር ጠማማ መንገድ ታቀናለች። ምክርን የሚቀበል ሰው በስህተቱ አይቆይም ወይም በማያስኬደው አካሄድ አይቆይም ማለት ነው። ምክንያቱም ሌሎች ሲመክሩት በሌሎች ምክር እርምጃውን ስለሚያቀና ማለት ነው። ምክርን የማይቀበልና ግትር ሰው ግን ሰነፍ ነው ማለት ነው። ምክንያቱም ስንፍናውን እየደጋገመ ይኖራል። ጠቢብ ሰው ምክርን ይቀበላል፣ ተግሳጽን ይወዳል ይላል መጽሐፍ ቅዱስ። ስለዚህ ምክርን መቀበል በጣም ህይወታችንን የሚያቀልልን ትልቅ ነገር ነው ማለት ነው። ምክርን ስንቀበል እኛ ከምናይበት እይታ ከትንሿ እይታ በጣም ሰፋ አድርገው የሚያዩ ከኛ ያልደረስንበትን የተራመዱ የሄዱ በእድሜም በኤክስፔሪንስም በጣም ትልልቅ ከሆኑ ሰዎች ምክርን ስንቀበል እነሱ ታግለው ያለፏቸውን ነገር እኛ ሳንታገል እናልፋለን ማለት ነው። ብዙ አላስፈላጊ ትግሎች ውስጥ ሳንገባ ቀሉን እንድንሄድ ያደርጋል ማለት ነው፣ ምክርን ስንቀበል ማለት ነው። ስለዚህ ምክር በጣም ህይወታችንን ያቀላል ማለት ነው። ምክር የሚቀበል ሰው ለምሳሌ አንድ አትክልት ቢኖር አትክልታችሁን ሁሌ ብትኮተኩቱት፣ አረም ሲወጣ ብትነቅሉት፣ ፀሐይ ብርሃን እንዲያገኝ ብታረጉት፣ ውሃ ከስር ከስር ብታጠጡት ጥሩ የሆነ እያበበ እያፈራ ይሄዳል። ግን ምክር የማይቀበል ሰው ደግሞ በተቃራኒው አረምም ሲወጣበት የሚነቅልለት ሰው የለም፣ ውሃ ሲያስፈልገው የሚያጠጣው ሰው የለም፣ ፀሐይ ብርሃን ሲያስፈልገው የሚሰጠው ሰው ስለሌለ ህይወቱ እየጠወለገና እየደረቀ ይሄዳል ማለት ነው። ስለዚህ ምክር በጣም ጠቃሚ ነገር ነው እና ሁሉን አውቃለሁ ብለን ምክርን መናቅ የለብንም ማለት ነው። ምክንያቱም ሁሉን አናቅም። ገና ብዙ ያላየናቸው፣ ብዙ ያልተማርናቸው፣ ብዙ ያላለፍንባቸው ነገሮች አሉ። በጣም እንደ እውቀት እንኳን አለኝ ብንል ገና ዩኒቨርስ በጣም በጣም ሰፊ ነው። ብዙውን ነገር አውቀን አንጨርስም ማለት ነው። ስለዚህ ሁሌም ጊዜም ከኛ የቀደሙትን ሰዎች ምክር መጠየቅና የነሱ ምክር መቀበል በጣም ወሳኝ ነገር ነው ማለት ነው። ስለ ምክር ስናወራ መርሳት የሌለብን ለምክር መቀበል ክፍት መሆን ብቻ ሳይሆን ምክርን ከማን ነው የምቀበለው የሚባለውን ነገር ራሱ ማወቅ አለብን። ምክንያቱም ተገኘ ተብሎ ካገኘነው አካባቢ ካገኘነው ነገር ምክርን የምንቀበል ከሆነ ከጥቅሙ ይልቅ ጉዳቱ ይበዛል ማለት ነው። ስለዚህ ሁሌ ምክርን ስንቀበል እኛ እያለፍንበት ያለውን ነገር ያለፉ ሰዎች፣ የሚረዱ ሰዎች፣ ያን ነገር ኤክስፒሪየንስ ያደረጉ ሰዎች ሊሆኑ ግድ ነው ማለት ነው። ምክንያቱም እኛ ያለንበትን የሚረዱ አይነት ሰዎች ከሆኑ ከየትኛው አንግል ጋር ማየት እንዳለባቸው፣ ከየትኛው አንግል ጋር ምኑ ጋር እንዳለን ስለሚሰማቸው ይረዱናል። ትክክለኛ ነገር፣ ጥሩ ዲሲሽን፣ ጥሩ ውሳኔ እንድንወስን ትክክለኛውን ሀሳብ ይሰጡናል ማለት ነው። በእኛ ባለፍንበት ብቻ ሳይሆን ደግሞ ያን ነገር አሸንፈው የወጡ እኛ ያለንበትን ነገር አሸንፈው የወጡና የተሳካላቸው ሰዎች ደግሞ ቢሆን በጣም ይመረጣል። አንዳንዴ ሞክረው ከወደቁ ሰዎች እንዴት እንደወደቁ ልትማሩ ትችላላችሁ። ግን ካሸነፉ ሰዎች ደግሞ ስታዩ የበለጠውን ውጤታማ መንገድ መያዝ ትችላላችሁ ማለት ነው። ስለዚህ ምክርን ደግሞ ሌላ የምትቀበሏቸው ሰዎች ለእናንተ መልካም ሀሳብና ጥሩ ልብ ያላቸው ሰዎች ቢሆኑ ይመረጣል። የሰውን ልብ ማወቅ ከባድ ነው ግን ለእናንተ ሁለተኛው ምክርን የምትቀበሉባቸው ሰዎች ለእናንተ መልካም ልብ ያላቸው መልካም ሀሳብ ያላቸው ሰዎች ቢሆኑ ይመረጣል። የሰውን ልብ ማወቅ ከባድ ነው ግን ካለፋችሁት ህይወት ስትወድቁ የደገፏችሁ ወይም ስታዝኑ አብረው ያዘኑ ስትደሰቱ አብረው የተደሰቱ ለእናንተ እጃቸውን የዘረጉ መልካም ሀሳባቸውን የሰጧችሁ አይነት ለእናንተ ፖዘቲቭ የሚያስቡ አይነት ሰዎች ቢሆኑ ይመረጣል። ምክንያቱም ሁሉም ምክር የሚሰጥ ሰው ሁሉ ለእናንተ ጥሩ ምኞት አለው ማለት ስላልሆነ ማለት ነው። ስለዚህ ምክር የምንቀበልበትን ቦታ መምረጥ በጣም ወሳኝ ነው ማለት ነው። ምክር መቀበል ስናይ ደግሞ ሌላው ምክር ግዴታ ዋን ቱ ዋን ወይም ቁጭ ብለን አንድ ሰው ቁጭ ብሎ ሌላኛው መምከር እንደዛ ብቻ ላይሆን ይችላል። ምክርን የምንቀበለው በተለያዩ ትምህርቶች ሊሆን ይችላል፣ ወይም ከምትወዷቸው ሰዎች ከምታከብሯቸው ሰዎች ሲያስተምሩ እነሱን መከታተል ሊሆን ይችላል። ምክር በእነሱ ትምህርት ውስጥ እናንተ ህይወታችሁን መስራት ሊሆን ይችላል።
በራሳችሁ ህይወት ደግሞ ህይወት ራሷ ትልቅ ትምህርት ቤት ስለሆነች በራሳችሁ ህይወት ባሳለፋችሁት ነገር እያንዳንዱ ነገር ኦብዘርቭ እያደረጋችሁ ህይወት የሚያስተምራችሁ ነገር በመቅሰምም ምክር መቀበል ይቻላል። ሌላው ደግሞ የሰዎች አካሄድን በማየት እንዴት ተሳካላቸው እንዴት ወደቁ የሚለውን ከሩቅ ሆናችሁ ኦብዘርቭ በማድረግ ምክርን ትቀበላላችሁ ማለት ነው። ስለዚህ ምክር ዋን ቱ ዋን ብቻ አይደለም ማለት ነው። ምክርን መቀበል ማለት መስማት ብቻ አይደለም። አንዳንዴ ተመክረንም ሰምተንም አንዳንዴ ዋው በጣም በዚህ እይታ አላየሁትም ነበር፣ በጣም ጥሩ ነገር ነው ይሄማ፣ በጣም በጣም ጥሩ ሀሳብ ነው ብለን ተደምመን ዋው ብለን ወጣን። ትንሽ ስንቆይ ግን የምንረሳው ከሆነ ምክር ተቀበልም ማለት አይቻልም። ምክንያቱም ያንን ነገር ሰምተነው አላረግንም፣ ካልሰማው እኩል ምንም ውጤት ስለማናመጣ ማለት ነው። ምክር መቀበል ማለት የተቀበልነው ምክር መተግበር ማለት ነው። ተግብረን ውጤታማ ስንሆን ነው ምክር ተቀበልን የሚባለው ማለት ነው። ስለዚህ ምክርን መቀበል መናቅ የለብንም። ሁሉን አውቃለሁ ብለን ማሰብ የለብንም። ምክር የምንቀበላቸውን ሰዎች አካባቢውን ሁሉ ማየት አለብን። ምክር ደግሞ ግዴታ ዋን ቱ ዋን የሆነ ሳይሆን በተለያዩ አይነት ሁኔታዎች ውስጥ ከህይወት ልምድ፣ ከሰዎች አካሄድ፣ ከራሳችንም ካሳለፍናቸው ነገሮች መማር እንችላለን የሚለው ነው የዛሬው ሀሳብ። ቀጣይ በሌላ ሀሳብ እንገናኛለን። ስለተከታተላችሁም በጣም እናመሰግናለን። ይህም ፕሮግራም ደግሞ በተሳካ ሁኔታ እናንተ ጋር እንዲቀርብ የረዱንን የዊነር ስዊት ስቱዲዮ ባለሙያዎቻችንን እያመሰገንን ቀጣይ እስከምንገናኝ ሰላሙን ሰላም ጤና ስጥልን ውድ ተመልካቾቻችን፣ ይህ ኤሊዮራ የተሰኘ የቲቪ ፕሮግራም ከዊነርስ ዌይ ቲቪ ጋር በመተባበር የማቀርብላችሁ ሩሃማ ሲሆን ኤሊዮራ ማለት እግዚአብሔር ብርሃኔ ነው ማለት ነው። በዚህ ትውልድ ላይ ብርሃን ሆነን ለመገለጥ የሚያስፈልጉን ነገሮች ምንድን ናቸው? ስለ ዓላማ ተኮር ህይወት፣ ስለ አመራር እንዲሁም ስለ ሌሎች ጉዳዮች በሰፊው እንመለከታለን። በፕሮግራማችን ብዙ እንደምትማሩና እንደምትጠቀሙ በመተማመን አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን።